ሶደር እና በሶስት ቀን እንደ አንዴ ወይ በአራት ቀን እንደ ነው ሞጣ ነፃነት ስለላለኝ ማለት ነው ያ እንደዛም ሆኖ ግን ብዙ ነገር አለ ማለት የሚቀየር ሰው አለ ከብዙ ነገር ነው የተረፍኩት እኔ በጣም እድለኛ ነኝ እግዚአብሔር ነው ያስከለለኝ የሚቀየር ማለት አብሮ ገብቶ አብረን ይገባ ነው እና ለጥ ያው ፖርሳይን ተበቃዎቹ ጋር ነው ማስቀመጠው ሪሴፕሽን አለና በጣም ይተባበሩኛል ተበቃዎቹ ይሁን የተለየ ነገር ስታይ ጩሂ ወይ በኮንዶም አልጠቀም የሚል ሰው ካለ ጩሂ ይሉኛል ብዙ ጊዜ ማለት ነው በጣም ይተባበሩኛልና እንዴ አብረን ገብባንና ከዛ ተቀየረ ማለት ነው በቃ ማለት ጥፍር ነው ያወጣው ታምነኛለህ ምን ጥፍር ነው ያወጣው ረጅም ጥፍር ነው ያወጣው ረጅም ጥፍር ማለት ነው ብታምንም ባታምንም ማለት ነው ከዛ ዞር ብዬ ሳየው ደነገጥኩኝ መቀለብሴን አውልቄያለሁኝ ራቁቴን ነፍሴን ለማስረፍ ወጣሁኝ ማለት ነው ከዛ ሰወጣ ተበቃዎቹ ምናምን አዩት ወዲያውኑ ለህግ አካል ነው ያስረከቡት እንደዛው እንዳለ ማለት ነው እንደዛው እንዳለ ለህግ አካል ነው ያስረከቡት በቃ ለህግ አካል አስረከቡት አብራኝ ትንሽ ብትቆይ ኖሮ የፈለኩትን ነገር ካደረኩኝ በኋላ ግደል ምን ስሜት ነው ያለኝ ነው የሚለው ግደል ይለኛል የፈለኩትን ነገር ከፈጸምኩ በኋላ አንቄ መግደል ነው የምፈልገው ከእንዲህ አይነት ጉድ ተርፌያለሁኝ እኔ ማለት ነው እና በጣም ከባድ ነው አስታራቂ ሮሃማ ዚስቱዲዮ ተገኝታለች ከሮሃማ ጋር እንደዚህ ታሪኳን እንሰማለን እሷም በእንጀራ አባቴ ከመደርስብኝ ጥቃት ለማምለጥ አዲስ አበባ በመጣ የፈራውት ደረሰብኝ ነው የምትለው ምንድነው ሮሃማ በህይወቷ ላይ ያጋጠማት ነገር ሙሉ ታሪኳን ነው ከሷም እናደምጣው ከኛ ጋር እንድትሆኑ ነው መንጋብዘው ሮሃማ እንዴት ነሽ? እግዚአብሔር ይመስገን። ካንቺ ጋር ባጭር ጊዜ ነው አይደል? አዎ። ባጭር ጊዜ ነው ከተዋወቅን ማለት ከደወልሽልኝ ግን ትንሽ ወደ ማይኩ ጠጋበይ። እሺ። ጠጋብለሽ አውሪ። እሺ። ከደረሰብሽ ነገር የተነሳ ጊዜ ማይሰጥ ስለሆነ መጠነኛ የሆነ የአካል ጉዳት? አዎ፣ አለ የእይታ ችግር አለብኝ። የእይታ ችግር? አዎ። መጠነኛ የሆነ የአካል ጉዳት አለብሽ? እሱ በእንጀራ አባቴ ከመደርስብኝ ጥቃት ለማምለጥ በአዲስ አበባ በመጣ የፈራሁት ደረሰብኝ ነው ያልሽን? አምስት ዓመት ምንድነው የምሽት ስራ የሚባለው? ሴተኛ ዳሪነት። ብዙ ጊዜ ያው ቃሉ ትንሽ እንትን ስለሚሆን ምን ብዬ እንደምጠራ ይከብደኛል ለሚዲያም ይሆን ቃል ነው አይደለም የሚለው ነገር የምሽት ስራ ሲባል የምሽት ስራ ድፍን ያለ ነው ቃሉ አይገልጸውም ሴተኛ ዳሪነት የሚለው ምናልባት ሊገልጸው ይችላልና አንቺን የማይከፋሽ ከሆነ ቅሬ ማይልሽ ከሆነ በርግጥ ከዛ ህይወት ለመውጣት ብዙ ትግል አድርገሻል በስሙ ብንጠራው ቅሬ ይልሻል አንቺ ቅሬ ይለኝም ምክንያቱም ወጥቻለሁ እግዚአብሔር ይመስገን አሁን ከዛ ህይወት ወጥቻለሁ አዎ ለማስተማርም ፕሮግራም እዛ ላይ ሆነን ስናወራ ለማስተማርም ስለሆነ ታሪክ ሆነ ለማስተማር ስለሆነ ይሄንን ያነሳን አብረን እንቆያለን ካንቺ ጋር ሮሃማ ያንቺን ታሪክ ስንሰራ አንቺ አሁን ባለሽበት ሁኔታ አንቺን ማገዝ አንቺን ለሚሰሙሽ ሰዎች ታሪክሽ አስተማሪ ነው በጣም አስተማሪ ነው ወላጅ አባትሽን ያጣሽው ገና ህፃን ይያለሽ ነው አይደል? የ7 ወር ህፃን ይያለሽ ነው። ከዛ ጊዜ ጀምሮ ያንቺ ታሪክ በጣም አስተማሪ ነው። አሁን ካለሽበት ሁኔታ ማንጻር ስለዚህ ይሄንን ታሪክ እንደ ታሪክ ይዘነው ስንመጣ ወደ ስቱዲዮ የሚሰሙን ሰዎች ብዙ ያተርፉበታል፣ ብዙ ይማሩበታል። አንቺም ደግሞ ትታገዥበታለሽ ብዬ ስለማስብ ነው። በእንጀራ አባቴ ከመደርስብኝ ጥቃት ለማምለጥ አዲስ አበባ በመጣ የፈራሁት ደረሰብኝ ነው። እንግዲህ ሙሉ ታሪኩን ስናደምጥ የምናገኘው ምንድን ነው የፈራሽው ነገር? ከሰባት ወርሽ ጀምሮ ያሳለፍሽው ነገር ምንድን ነው ሮሃማ? ያው የተወለድኩት ኮምቦልቻ ነው እና እናትና አባቴ ጋር ነበረ የኖርኩትና ያው አባቴ እናቴ የሰባት ወር ማለት ከተወለድኩኝ ከሰባት ወር በኋላ ነው ያረፈውና ስለ አባቴ እንዴ ነው የምለው ተውስተ ይለኝም እናቴ አንድ ፎቶ አሳይታኛለች በፎቶ እንጂ ከዛ ውጪ ስለ አባቴ ምንም አይነት ተውስተ አልነበረኝም እና እናቴን ለማሳደግ በጣም ብዙ ዋጋ ከፍላለች ማለት ካለብኝም ነገር አንጻር ምክንያቱም በከፊል አይነ ስውር ነኝ እኔ እና እኔን ለማሳከም እኔን ጥሩ ደረጃ ለማድረስ እናቴ በጣም ብዙ ነገር ከፍላለች እና እስከ 6 አመት ድረስ ከእናቴና ከአያቶች ጋር ጥሩ ሁኔታ ነበር ያደኩት ልጅነቴም በጣም ደስ ይል ነበር
እስከዛ ባለው ሰዓት ቡርቄ ተጫውቼ ነው ያደኩት እና ግን 6 አመቴ ላይ ያለሁኝ ብቻውን አትቀር ወንድምናት ይኖራት የሚል ጉትጉቶች ነበር ለእናት የሚደርስባት ማለት ነው እና እንድታገባ ይገፋፋት ነበር እሷ ግን ማግባት አልፈለገችም ለምን የትዳር ህይወት ያምራታል በርግጥ ግን እኔ ስላልሁኝ ልጄን ቢጎዳብኝስ ልጄን ለእንጀራ አባት መስጠት አልፈልግም የሚል እምነት ስለነበራት ማግባት አልፈለገችም ነበር ከዛ ግን በቃ ግፊቱ በጣም ሲበረታ ያው አባቴም በድንገት ነው ያረፈውና ትንሽ ነገር ነው ተውላት ያለፈው ብዙም ጥሪት አልነበረው እና በዛች እንትን ነው እኔን ያሳደገችኝ ሰርታ ብዙ ነገር ሰርታም ነው እኔን ያሳደገችኝና ሰውየው እንሺ የህቶች አባት ወይ ሜንጀር አባቴ መካከለኛ ኑሮ ነው የሚኖረው እና አለው ንብረት ስለዚህ ያስተዳድርሻል ጥሩ ሰውም ነው ተብላ ብቻ አገባች አገባችና ከኮንጎልቾ ወደ ደሴ ሄደን ማለት ነው እና እኔም ትምርቴን እየተማርኩኝ ነበር ከዛ ጥቂት ጊዜ እንደኖርን ዱላ ማለት መምታት ጀመረኝ ዱላ ነው በርግጥ ያኔ ዱላ ነው ግን ያንን ነገር ያስቻለኝ ምንድነው አንደኛ እናቴ ያለች ዛጋ አያቴም አለች ወዳቸው ስለነበረ በጣም እነሱ በጣም ይወዱኝ ስለነበረ በቃ እነሱ አሉ ብዬ ነው እንትን እምለው ምስለው ዱላው ማለት ነው ትምርቴንም እየተማርኩኝ ነው ስለዚህ ዱላውን እየቻልኩኝ እስከ 7ኛ ክፍል ቀጠልኩ ማለት ነው እናቴ ስትወጣ ዱላ አለ ያው እናቴ መቀመጥ አትወድ መስራት ትፈልጋለች ምክንያቱም በመሃል ግን እናትሽ ከንጀራ አባትሽ ከመትወልዳቸው ጓደኞች ወንድምና እህቶችሽ ጋር አንቺን የማግለል ለነሱ የሚያደርጋቸው ነገሮች እንጀራ አባትሽ ላንቺ ማይደረግ ለምሳሌ እነሱ ለደስ ይከበራል የኔ አይከበርም ከዱላው ውጪ በስነልቦና ትጎጂ ነበር አይደል እውነት ነውና እሱ ምንድነው አሁንድነው ማለት ብዙ ቤተሰብ ላይ ያጋጠም የሚችል ነገር ስለሆነ በእንጀራ አባት የሚያድጉ ሰዎች ይሄ ነገር ይረዱታል በያስባለሁ አዎ ሶስት ነንና እናቴ ያው ለእናቴ መጀመሪያ ልጅ ሆነኝ ወንድምና እህቴ ተወለዱት እንጀራ አባቴን ከገባሽ በኋላ ነውና እዛ የኖርን ይያለ ማለት ነው ልደት ማለት እሷ እኔን ማሳከምም ትፈልጋለች ደሴ ሆስፒታል የሚመጡ ከውጭ የሚመጡ ሐኪሞች ነበሩና በጣም ተስፋ ነበራት በቃ አሁን ካለበት አሁን ያለበት ያይኔ ጌታ ትንሽ ከፍ እንዲል ተፈልጋለች በቃ በጣም እንትን እንድር ማለት ነው እና ተሰከመኝ ስትፈልግ ብር አይሰጣትም ማለት አስቤዛዎቹን ምናምን ራሱ ማሟላት ጀመረ ለምን ስትል እኔ ላንቺ ልጅ ማሳከም ያሳይሆን ለልጆቼ እንዲያድጉበት ነው እንትን ምለው ምናምን ያለ ብቻ በጣም እንትን አለ ከፋ ሲከፋ ነው እሷ መስራት የጀመረችው እና በዛን ሰዓት ልደት ሲከበር እኔ እናቴ ባላት አቅም ልደቴን ታከብርልኝ ነበረ እስከ 7 አመት ድረስ ማለት ነው እስከ 6 አመት ድረስ ልክ 7ኛ አመት ሊከበር ሲል የኔ አይከበርም ማለት አይከበርም ማለት በቃ አስበነው ዋልን ማለት ነው የሚቀጥለው አመት የወንድም ይልደስ ይሁን ግን ተከበረ እና ነገር ቀላል ይመስላል ግን ሊፈጥርብሽ የሚችለው የራሱ የሆነ የስነልቦና ጫና አለው እንደዚህ አይነት ነገሮች ዱላው ቅጣቱ ምን ያህል ከፍተኛ ነበር ቀላል አይደለም እና እኔ ምንድነው ማደርገው እንዳልኩ ያባስቱ ጉስታም ስለሌለኝ የእውነት ምንቴ እንደመልካም አባት ነበር ልቀበር ያሰብኩት ያባስን ፍቅርም ስለማላቅ ማለት ነው ግን በጣም ዱላ ሲበዛ አይወደኝም ማለት ነው ወደሚለው ደረጃ ደረስኩኝ በቃ አይወደኝም ማለት ነው ለምንድነው ማልወደደው እና ከመምህራኖች ጋር ጥሩ ቅርበት ስለነበረኝ ሄጄ ጠይቃቸዋለሁኝ እኔ አልወደድም እንዴ ለምን አልወደድም የዱላ ቅጣቱ ወደ ጾታዊ ትንኮሳ የተሸጋገረው በስንት አመትሽ ነው ከ13 አመት ይበቃ ከ7 ወደ 8 አልፌ ያለ 13 አመት ማለት ነውና እጠይቃቸው ነበር መምህራኖች ምናምን ስጠይቃቸው አይ አንቺ ጥሩ ልጅ ነሽ ተወዳጅ ነሽ ይያሉኝ እነሱ ያበረታቱኝ ነበር ከዛ ከዱላው ወደ መደፈር እንትን ሲል እኔም በጣም እንትን አልኩኝ በቃ ማለት ያው እድሜ ሲጨምር የማስተዋል አቅሜም እየጨመረ ይመጣል እና በፊትም አልነግራት ለእናቴ ይለያያሉ ከተለያዩ ደግሞ እንደምናቴ አባት ሊያጡ ነው የኔን አባት ሞትን ይቀማኝ ስለዚህ እነሱ ደግሞ አባት ማጣት የለባቸውም ብዬ ስለማስብ አልነግራትም ነበር ብዙ ጊዜ አልፎ አልፎ ግን ሲመታኝ ስደርስብኝ እነግራታለሁኝ እና ይጨቃጨቃሉ በአጠቃላይ የኔ ነኝ የጭቃጭቃቸው መንስኤ እንጂ እኔ ከሌለው ሰላም ነው ስቲል እስካሁንም አብረው ነው ያሉትና ከዛ ወደ መደፈር ወደ የመደፈር ሙከራ ተሸጋገረ ማለት ነው በቃ ይሄኔ እኔ ምን ተናልኩኝ በቃ አይ
እዚህ ከቆዩ አጓጉል ነው ሆኖ ምክንያቱም ተደፍሬ ብዙ ነገር ነው የሚመጣው ስለዚህ ትምርቴንም ሳልጨርስ ለእናቴም መመኪያ ሳልሆን ማለት ጥሩ ደረጃ እንደርስ ፈልጋለሽ እሷ ፍላጎት ነውና ያንን ለማሳካት ደግሞ ከእንደዚህ አይነት አጓጉል ነገሮች መጽናት እንዳለብኝ አሰብኩኝ እና ሙከራው ቀጠለ በቃ የመድፈር ሙከራው ማለት ነው ከዛ ምን ማድረግ ጀመርኩኝ እኔ እናቴ አዳር ስራ በሚገጥማት ሰዓት ቤት አልሆነም አያቴ ጋር ነው የምሄደው ብዙ ጊዜ ማለት ነው አያቴ ጋር ነው የምሄደው ለምን ስትለኝ እኔ አንቺ ከሌለሽ ቤት ያስጠላኛል ይልኩኝ እንትላህልኝ ብዙ ጊዜ ጠይቀኛል እሷ ለምን ድሮ ቤት ማታድርሽ ስለኝ ነው አንቺ ከሌለሽ ቤት ያስጠላኛል እኔ በቃ ስለዚህ አያቴ ጋር ማደር ነው የምፈልገው እንደማንወደድ እንደማይወደኝ ታውቃለች እኮ ግን ይሄኛውን በነግራት የበለጠ ሌላ ችግር ውስጥ ለሚገቡት በርግጠኝነት ማለት ነው ያ ሆነ ማለት ደግሞ እንድራልኩ እናቴን እኔ ለማሳደግ ብዙ ነገር ከፍላለች እንደገና ምንም የሚላትም ደግሞ ሌሎች ቀሪዎች እህቶቼ ነው እንደሞቼ የምታስተዳድርበት ስለሌላት አልነግራትም እኔ ማለት ነው እና አያቴ ጋር ይሄድኩኝ ነው ማድሩ አያቴ ጋር ሄደለው አያቴ ጋር ሄጂ ደግሞ ስቆይ እሷ ተናፍቀኛለች እናቴ ማለት ነው እዛ ሄጂ ተረጋግቼ መቆየት አልፈልግም ለመጥፋት ያሰብሽው ከእናትሽ ከቤተሰብሽ ለመጥፋት የተዘጋጀሽው የመጨረሻው ዋናው ነገር ምንድነው የመጨረሻው ዋናው ነገር ምንድነው በጣም ሲበረታ አያቴ በመሐከል አረፈች ቢያንስ እሷ እንኳን ማኩረፊያ ተሆነኝ ነበር ቢያንስ እናቴ ሳትኖር እዛ ሄድ ነበር አያቴ መሐከል ላይ አረፈችና ስስተር በቃ አዲስ አበባ ሄደን አዲስ አበባ እንሂድ በቃ ምክንያቱም እኔም ካለሁበት ነገር እገላገላለሁ እና ሌሎች ሁለት ጓደኞች አሉ ከነሱ ጋር ነው ያሰብነው አዲስ አበባ ምን ይሰራ ምናቀው ነገር የለም ግን ከአዲስ አበባ የሚመጡ ልጆች እኛ ደሴ የሚመጡ ልጆች ዘነጠው ምናምን ነው የሚመጡት በቃ ዘነጠው ለባብሰው ምናምን ነው የሚመጡት እና እሱ ነው የምናየውኝ ምን ይስሩ እነሱ ማይነግሩንም እኛ ማንጠይቅ ግን አዲስ አበባ መጥቼ ትምርቴንም ማራልሁኝ እሰራልሁኝም ብዬ ነው የኔ ያሰብ ሌሎች ጓደኞቼም ሁለቱ እንደዛ ነው ያሰቡት ግን ምን አሰብን መሄጃ ትራንስፖርት ማለት ነው ትንሽ ቢሆንም ግን ትራንስፖርት ይከፈላል የግድ አለው ትራንስፖርት እና ለምን እንጀራ ፓስሽ ከተቀጠሽ ይለ ለምን ከሱ ጋር ሰርቀሽ አትሄጂ ማለት አሉ ልጆቹ ማለት ነው ሄሊንግ አይ እኔ እናቴ ታማኝነትን እያስተማረች ነው ያደግኩት ስለዚህ መስረቅ አልሰርቅም የፈለገ ነገር ይሁን እንጂ አልሰርቅም እና እንዴት ትሄጃለሽ በቃ ለምኝም ቢሆን ሄዳለሁኝ አልኩኝ እነሱ የትራንስፖርታቸውን ይዘው ጠፍተው ነው የወጡት እነሱም እንደኔ እዛ ቆመን ለመነንና ሰጡኝ ለኔ ሄድን ሶስታችንም ማለት ነው አዲስ አበባ መጣን አዲስ አበባ ካመጣን በኋላ የተነረፍ እነሱ ዘመዶቼ ምናምን ብለው ሄዱ እነሱ ማለት ነው አጎት ያለ አክስት ያለቻል እኔም ዘመዶቼ አሉ ይበርግት ግን አንቀራረብም ብዙ ጊዜ ለምን እኔ ከእናቴን ብቻ ነው ውጥኝ ብያደኩት እነሱም አይቀራረቡም ብዙ ማለት ነውና ስለዚህ ቦታውንም አላውቀውም ያሉበትን ቦታ እና እነዚህኞቹን ወሰዱኝ ማለት ከበደኝ ጓደኞቼ ማለት ነው በቃ ሄዱ እንግዲህ እግዚአብሔር እንዳደረገኝ ሆነልኝ ብዬ እኔ ቆምኩኝ አምባሳደር ጋ ነበር አጋጣሚ እንትን ያለው የቆም እንትን ያለው ማለት ነው አውቶቡስ ተራ ሰዎች ያቁናል ጎጃም ፈረንዳ ምናምን የሚመጡ አሉ የደሴ ልጆችና ያቁናል ብለን ስለፈራን አምባሳደር ነው እየመጣ ነው ከዛ ሄዱ እነሱ እኔ የት ልግባ በቃ በጣም ግራ ገብቶኝ ቆሜ ማልቀስ ጀመርኩኝ ማለት ነው ከዛ የአምባሳደር የሚተኙ የጎዳና ተዳዳሪዎች አሉና በዚህ አጋጣሚ ላመሰግናቸው እወዳለሁ እና አንድ ቀን እነሱ ጋር ሄድኩት ማለት ምንም ነገር አላደረጉኝም እና ተረፍራፊ ቡል የሚሉት ነገር አለ እሱን አመጡና እሱን እራት እንድንበላ ጋበዙኝ እኔ ያው የቤት ልጅ ነኝ እንደዚህ ተረፍራፊ ነገር በልቼ አላውቅም እና በጣም ተጨነቁና ለእኔ የሚሆን ምግብ እንደገና ፈልገው ጋብዘውኝ እግዚአብሔር ይስጣቸው በሰላም አሰደሩኝ ግን እስከ መርቼ እንደዚህ ይዘለቃል ምክንያቱም አንቺ ሴት ነሽ ስለዚህ መኖሪያ ቤትም ቢሆን መግባት አለብሽ ያኔ ልጅ ነበርኩኝ ስመጣ እና ብትነግሪያቸው ያስገቡሻል ነገር ግን ምንም አይነት ምችለው ሙያ አልነበረም ከቤት ማጽራት ከምናምን ውጪ ትልልቆቹ ነገሮች አልችላቸውም ነበር ያኔ ማለት ነው እናቴ ብዙ እንድሰራ አትፈልግም አታሰራኝም እዛ ስለዚህ አለመድኩም ነበርና እንደ ብቻ እነግራታለሁ በቃ ላገኘሁት ሰው እናገራለሁኝ ብዬ አስቤ ነበር ጠዋት ሲነጋ አንድ ሴት እንደዚህ ሳለቅስ አየችኝ ማለት ነው ቆሜ ምንድነሽ ምን ሆነሽ ነው ምን ፈልገሽ ነው ስትለኝ አይ ከደሴ ነው የመጣሁት እና
እዚህ ስራ አገኛለሁ ብዬ ነበር ያሰብኩት ግን እንዳሰብኩት አልሆነ ማለት እዛው አምባሳደር አካባቢ ከጎዳና ያደርኩበት ቦታ እዛው አምባሳደር አካባቢ ሆኜ ነገርኩ ስጠይቃት ከኔ ጋር ብትሆኚ ሳልቃለች ካለች ችግር የለውም ነው ልጅ ወዳለኝ ልጅ ማጮት ነው የምትለው አልኳት እዛ በቃ ችግር የለውም አንድ አመት ከስድስት ወር ልጅ አለኝ እሱን ትጠብቂልኛለሽ አለችኝ እሺ አልኳት ሻልኳትና ሄደን ማለት ነው ቤቷ ሄደን መልካም ሰውም ነበረች ትብርቴንም የማታ አስቀጥለኝ ነበር እና እዛ ትንሽ እንደቆይ እኔ ያላቅም ለምን እንደሆነ ምን ያላቅም ደስታዬ ጥቂት ነው ማለት በርግጥ እግዚአብሔርን ማመሰግንበት ነገር አለኝ እድለኛም ነኝ እስካሁንም መድረሴ ማለት ነው ግን በቃ ፎይ ብዬ ደስ ብሎኝ አንድ 8 ወር እንደተቀመጥኩኝ ባለቤቷ ቤት ምናምን መዋል ጀመረ ሌላ ጊዜ ስራ ምናምን ይሄዳል እና ቤት ይውላል ቤት በሚውልበት ሰዓት እኔን በቃ ማዘዝ ምናምን ፈለገ መታዘዙንም አልከፈኝም መታዘዝ ነበር ግን እኔ መኝታ ቤቷ አምጪልኝ እኔ እንደዚህ አድርግልኝ እያለ እንትን ማለት ጀመረ ከዛ ያኔ ከዚህ በፊትም የፈራሁት ነገር ስለሆነ በጣም እጠነቀቃለሁ ያንዳንዱን ነገር በንቃት ነው የምከታተለው ከዛ አንድ ቀን ሊደፍረኝ ታገለኝ ስታገለኝ አበባ ማስቀመጫ ነበር በሱ መትቼ ወጣሁኝ ማለት ነው መትቼው ስወጣ ደሙ በቃ የደሙ አወራረድ ራሱ ረበሸኝ ማለት ነው እና ጮክ ያለቀስኩኝ ሳለቅስ ሰዎች ተሰበሰቡ ወረቤቶች ማለት ነው እና ምንድነው ሲሉኝ ለዚህ እንደዚህ ነው ሴትዮዋ ደሙ ማጋጣሚ አልነበረች ከዛ ይሄ እንደዚህ አይነት ነገር መፈጸም አልነበረበትም ስለዚህ ይከሰስ አንቺም ዝም ብለሽ መሄድ የለብሽም ሴትዮዋን ጠብቀሽ ቤት አሸከበሽ ሂጂ እኔ ከዛም የመጣሁት እናትና አባት ይላል ማለት ነው ስለዚህ አሁንም ደግሞ ይሄን ጻልሽ ካለናትና ካለባት ማስቀረት አልፈልግም በቃ መፈልገው ነኝ ሰርተፍኬቴንና ልብሴን እንዳወጣ እንድታዩኝ ነው ብዬ ሰዎቹን እንትን ብዬ ወጣሁኝ ማለት ነው ከዛ ቤት ወጣሽ እንግዲህ ተመሳሳይ እንደዚህ አይነት ታሪኮች ብዙ ናቸው በህይወትሽ የደረሱት ከዚህ ቤት በኋላ ሌላ ቤት ገብተሽ ተመሳሳይ ነገር ደርሶብሽ ወጣሽ እንደገና ደግሞ በቃ የሰው ቤት በቃኝ ብለሽ አንድ ሆቴል ብርጭቆ አጣቢነት ገባሽ ታሪክሽን ስለማቀው ለሰዓት ከሰዓታችን አንጻር እዛም ቤት እዛ ሆቴል የሚሰሩ ሴቶች እንደዚህ የምሽት ስራ አንቺ አሁን ሴተኛ ዳርነት ብለሽ የገለሽ ሆነ አይነት ስራ እንድትሰሪ በጣም ይጎተጉቶሽ ነበር ግን መጨረሻ ላይ እዛው ሆቴል ቤት ብርጭቆ አጣቢነት የተቀጠርሽበት ቤት ይሄ ፈራሁት ያልሽው የመደፈር ጥቃት እዛ ነው በሆቴሉ ባለቤት ልጅ የደረሰብሽ እዛ ከተደፈርሽ በኋላ በሆቴሉ ባለቤት ልጅ ከተደፈርሽ በኋላ ሙሉ ለሙሉ በቃ ወደዚህ ህይወት ልግባ ብለሽ ነው ወደ ሴተኛ ዳርነት ህይወት የገባሽው? አዎ ማለት በጣም ያን እንዳልኩ ተነቀቅ ነበር ግን አልቀረልኝም በቃ የፈራሁት ነገር አልቀረልኝም ስለዚህ የነሱ ጉትኮታ ብቻውን ገፊ ነው ቢያለምንም እኔ ስላላመንኩበትም ነው እስከዛ ያሰራሁት ማለት ነው እስከዛን ቀን ድረስ አልሰራሁም ነበር ግን እሱ ከደፈረኝ በኋላ ላሰሪው ለባለቤቱ ነገርየው ነበር ምን አልሽው ብዙ ጊዜ ሲካተለኝ ነበር ልጁና እንደዚህ ብዙ ጊዜ ካተለኝ ነበር ነገር ግን ትላንት ሴቶች ቤት ተኝቼ ነው መጥቶ ይደፈረኝ እና ልጅ የመድፈር ጥቃት አድርሶብኛል ስለዚህ ላሳውቅህ ብዬ ነው አልኩት እዛ የኔ ልጅ እንደዛ ያደርግም ጨርቄን ማቄን ሳትይ ውጭ ያለኝ እና እንደዛ ሲለኝ ከዛ ደነገጥኩኝ በጣም ማለት ፈርቻለሁኝ በጣም ደንግጫለሁኝ ምክንያቱም አሁን ተደፈርኩኝ ከዛ በኋላ እርግዝና ይመጣል በእርግጠኝነት ሌላ በሽታ ይኖራል እና እኔ ማድረግ የፈለግኩት ሁሉ ብዬ የእርግዝና የሰቦለሳት መድኃኒት ኢመርጀንሲ እሱን መውሰድ ነው እሱን ወሰድኩኝ እሱን ወሰድኩኝ እና ቁጭ ብዬ አሰብኩኝ እና ማለት በቃ የፈራሁት ነገር ደርሷል ስለዚህ እንዲህ የሚከተለኝ ከሆነ ማለት እኔ ከሰው የተለየው ሰው ሆኜ አይደለም በቃ ግን ምፈራው ነገር ከደረሰብኝ በቃ ለምን እንደሌሎች ለይቶልኝ ለምን አልሰራም ብዬ ገባሁኝ ማለት ነው ገባሁኝና አንድ ሆቴል አናገርኩኝ ሳናግር በቃ አዘነልኝ በእርግጥ ይሄኛውን ያክል ጉዳት እንዳለብኝ አልተናገርኩም ነበር ለሱ አዘነልኝና አዘነልኝ ልበል እንጂ አዘነልኝና እንድሰራ ሆነ ማለት ነው እዛ እየሰራው ያለ ደግሞ ምንድነው ችግሩ
የግድ መጠጥ መጠጣት አለብህ ማለት እንዴ መጠጥ እንዲጠጣላችሁ ይፈልጋሉ ገበያቸው ስለሆነ ማለት ነው። አንተም እኔም በደንብ መጠጣት አለብኝ በቃ ያለው ነገር እሱ ነው እና ቀልጣፋ ብለህ አንተ ማለት አለብህ። ከዛ መጠጥ ደግሞ ላለመጠጣት ይፈልኩት ምንድነው ስሳከር ኮንዶም እንዴት እንደሚደረግም አላቅም ይደረግም አይደረግም አላቅም አስቸጋሪ ነው የሚሆነው ማለት ነው። እና ያ እንዳይሆን እኔ መጠጥ ከመጠጥ ራሴ ማቀፈልኩኝ ያ ሲሆን ደግሞ ከባለቤቱ ጋር አጋጨኝ። ምክንያቱም አንቺ መጠጥ አጠጪም መጠጥ ካልጠጣሽ ደግሞ ገበያ ይቀንሳል ስለዚህ እኔ አንቺን ያስገባሁሽ ገበያ እንዲጨምር ነው እንጂ ገበያ እንዲያሽቆለቁል አይደለም። በተደጋጋሚ የጭቅጭቅ ሲፈጠር መጠጥ ላለመጠጣት ስል ወጣሁ ከዛ ቤት ማለት ነው። እንደገና ደግሞ በየቀኑም የግድ ከወንድ ጋር የማደር ጫናም ነበረብኝ ብለሽ እሱንም አልቻልኩም። ያደክማል በጣም ሆቴል እያለ ያው አልወጣም ማለት አይቻልም አይቻልም በፍጹም ከባድ ነው። በየቀኑ ነው የምትገባው በየቀኑ ደግሞ የተለያየ ሰው ነው የሚገጥመው። በጣም አሰልች ነው በጣም አድካሚ ነው በጣም አጸያፊ ነው። እና ከምንም ነገር በላይ ደግሞ የሚከብደው ቃላቸው ማለት የሚያቆስል ቃል ለሚጠቀሙት በቃ በጣም ማለት ውስጥ ነው የሚያደማ ቃል ነው የሚጠቀሙት ከምንም ነገር በላይ ማለት ነው። እና ያንን እንትን ላለ ማለት ወጣሁኝ ማለት ነው። ነፃነት ሄደን ፈለጋ ወጣሁኝ። በእንጀራ አባቴ ከሚደርስብኝ ጥቃት ለማምለጥ አዲስ አበባ በመጣ የፈራሁት ደረሰብኝ ምትል ሮሃማ ሙሉ ታሪኩን እያስደመጠችን ያለችው። እንግዲህ ከሆቴል ቤት በተቀጥሮ እዛ ከመስራት ጫናውን እንዳልሽው በየቀኑ ከወንድ ጋር ማደርም ከባድ ነው። መጠጥን መጠጣት ግዴታ ነው። ምናልባት በዚህ ህይወት ውስጥ ያለፉ ሰዎች በተደጋጋሚ በአስታራቂ ሬዲዮ ፕሮግራም ባለታሪክ አድርገንም ይህን ነው ሲሉን የነበረው። ከዚህ ጫና እምቢ ማለት አይቻልም። በቃ ከሆነ ሰው ጋር የግድ ማደር ያስፈልጋል በየቀኑ። ቀንም ማደር ብቻ ሳይሆን ቀንም ደንበኛ የሚሉት አለ እነሱ። እሱ ከመጣ የግድ ነው የግድ ነው። እና መጠጥም ከሆቴል መውጣት አይቻልም። እነሱ አልጋው እንዲከራይላቸው ይፈልጋሉ። መውጫ ትቆርጣላችሁ። ብዙ ነው እንደ ሰው አንዳንዴ በዚህ ህይወት ውስጥ በዚህ በአሰሪነት ህይወት ውስጥ ያሉ ሰዎች ምን አለ እንደ ሰው እንኳን ቢቆጥሩ እነሱ የሚሰማቸውን ስሜት እነዛ ሰዎች ሊሰማቸው ይችላል። ህመም አለ፣ ብዙ ችግር አለ በሰው ልጅ ላይ አይደል? ስራው በራሱ ቅድም እንዳልሽው በጣም አጸያፊ ነው፣ ከባድ ነው። ሰው ካልጨነቀው በስተቀር እንደዚህ አይነት ህይወት ውስጥ ይገባል የሚል እምነትም የለኝም። መንገድ ላይ ለአምስት ዓመት እንግዲህ በዛ ህይወት ውስጥ ነው ያሳለፍኩት ብለሽኛል። እሱን ጠቅለል አድርገሽ እስኪ በተለይ ይህን ፕሮግራም ስንሰራ ከባድ ነው እያልን ነው፣ አትግቡበት እያልን ነው፣ አትሞክሩት እያልን ነው አይደል? በጣም ከእግዚአብሔርም ጋር ከሰውም ጋር የሚያጣላ ነገር ነው ነገሩ። እና ሰዎች በፍጹም እንዳይሞክሩት አይደል? አንቺም ከወጣሽ በኋላ ስታስታውሽው እንደዛ ነው። ምን ያህል ከባድ ነው? ምን ያህል ህመም አለው? ምን ያህል ጫና አለው? በጣም ከባድ ነው። ምንቴ አሁን ሌላው ቢቀር እንኳን ማለት ነው እኔ ቤተክርስቲያን እንደዚህ ገብቼ ማስቀደስ አልችልም ማለት ምሰት ይመስለኛል የሆነ የቆሸሽኩ ምስል ታጥብ ያለው እኮ ግን እንደዛ ነው የሚሰማኝ በቃ ማለት ነው። እንደገና ደግሞ ስትንቀሳቀስ በቦታ ከቦታ ወደ ቦታ ስትንቀሳቀስ እነሱ ሌላ ወሬ ያወርቱ ፈገግ ሊሉ ይችላሉ፣ መብታቸው ነው። ግን እኔ ላይ የሚሾከሾኩ ይቺ ልኮ ሴትኛ ዳሪላት የሚሉ እንደዛ ነው የሚመስለኝ ማለት ነው። በጣም ብዙ ጊዜ አለቅሳለሁ በቃ በጣም ብዙ ጊዜ ማለት ነው። ሰዎች በተለይ እንደዚህ አይተውኝ ፈገግ ካሉ ምናምን ያወቁብኝ ነው የሚመስለኝ በጣም ማለት ነው። ረጅም ጊዜ ቤተክርስቲያን እንጂ ረጅም ጊዜ አለቅሳለሁ፣ ረጅም ጊዜ ማለት ነው። እና ማርያም ተፍረት መጽሐፍ ቅዱስ ላይ እሷ ናት የምታጽናናኝ፣ ባለሽቷ ማርያም ትባላለች። እና አለቅሳለሁ በቃ ረጅም ጊዜ አለቅሳለሁ ማለት እንደ ሰው እበድላለሁኝ፣ ኃጢአተኛ ነኝ፣ እሱን አልክድም ግን ከሰው የተለየ ነገር ምን አድርግ ያለው እግዚአብሔር ሆይ እኔስ ልጅ አይደለሁም ወይ? በቃ ለምን በጣም ብዙ ታምር ያደረግላቸው ሰዎች አሉ፣ በጣም የሚገርም ነገር ያደረግላቸው ሰዎች አሉ። ለእኔስ ለምን? በቃ እኔ የምፈልገው ምንም ነገር እኮ አይደለም፣ ግን ከዚህ ካለሁበት አስቀያሚ ህይወት ወጥቼ ስራ ሰርቼ አንተን እያመሰገንኩ መኖር ትምህርት የመማር ነው ፈልገው ሌላ ነገር አይደለም ብዬ ሁልጊዜ ረጅም ጊዜ እጸልያለሁ። እና ወደ አምስት ዓመቱ ጊዜ ስመለስልህ በእርግጥ መንገድ ላይ ስትሰራ ጫና ቢኖረውም አለው ጫና በእርግጥ በጣም ግን ነጻነት አለው። ምንድነው እኔ ምንድነው የማደርገው መጠጣች የሚሉ ብሎ የሚያስገድደኝ ሰው የለም። እዛ ጋ እንትን ላለው መንገድ ላይ ይወጣለሁኝ። በዚህ ህይወት ውስጥ ያው መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ። አዝነው ብር ሰጠው የሚሄዱ አሉ፣ አዝነው ልክ ማለት ነው።
منم نقر سيارقو برساتو ميهدو هلو عندها نوتو دمو بزاو لك دمو لك عندها كا يقزو يهل ميكو تروس مارسلو كان كافي يالو هلازين دفل لكو لاركش هجلالو عندها سيانا ميلو بزات مارسلو انا بسوس كان دي عندي وي بارا كران دي نمو دو نزانا تسلالي مارسلو يا اندازام هونو جن بزو نقر هل مالت ميكا يرسو هل كابزونا جرني ترف كتن إيه بتأم الدلين يعني إخبارنا مكير مالت عبره قبتو عبرن يقبانو إنه لا تديه فرسين تبقى أوتش قانا ماسك متو ريسيبشن على لنا بتأم تبابورين على تبقى أوتش يهون أي تلا جينا جرس تاي توهي وهي بكون دوم على تك ميرساو كله توهي رونيال وزوج زي مالتنا بتأم تبابورين على لنا عندي عبرن قبانو ከዛ ተቀየረ ማለት ነው በቃ ማለት ጥፍር ነው ያወጣው ታምነኛለህ ማለት ጥፍር ነው ያወጣው ይረጅም ጥፍር ነው ያወጣው ረጅም ጥፍር ማለት ነው በታምንም ባታምንም ማለት ነው ከዛ ዞር ብዬ ሳየው ደነገጥኩኝ መቀለብሴን አውልቅ ያለውኝ ራቁቴን ነፍሴን ለማጥፍ ወጣሁኝ ማለት ነው ከዛ ሰወጣ ተበቃዎቹ ምናምን አዩት ወዲያውኑ ለጋ ካል ላይ አስረከቡት እንደዛው እንዳለ ማለት ነው እንደዛው እንዳለ ለጋ ካል ላይ አስረከቡት በቃ ለጋ ካል አስረከቡት አብራይን ትንሽ ብትቆይ ኖሮ ይፈልኩት ነገር ካደረኩኝ በኋላ ግደል ምን ስሜት ነው ያለኝ ለሚሉ ግደል ይለኛል ይፈልኩት ነገር ከፈጸምኩ በኋላ አንቄ መግደል ነው ፈልከው ከእንዲህ አይነት ቁጥ ተርፍ ያለውኝ እኔ ማለት ነውና በጣም ከባድ ነው በጣም ይከብዳል አንዳንዴ በረዘረፈችኝ የሚልhalle በርግጥ አለ ይሄ ምንም የሚወሽ ነገር የለም እንደዚህ ዘኛ ዳርነት የሚሰራል ከእንደኔ የሚሰራ ሰው የሚሰርቃል እስኪ አንቺ እንግዲህ ከዚህ ህይወት ለመውጣት ጥረት ያረክሽ ነው ስልጣና ሞስደሻል ካውንስሊንግ ማግኝተሻል ወደ ራስሽ ህይወት ለመመለስ ጥረት ያረክሽ ነው በፍጹም ወደ ኋላ ለመመለስ ነው ከራስሽ ጋር እየታገልሻለሽ ባንቺ ድሜ ለይላሉ ወጣቶች ምንድነው ማለት ምትሽው እንደው አጭር ቃል እንደው መከሪያቸው ህይወቱን ኑሮ እንዳለፈበት ሰው መከራውን እንደቀመሰ ሰው የዚህን ህይወት አስከፊነት ላልተረዱ ወጣቶች ወይንም በዚህ ህይወት ላሉ ሰዎች ምንድነው ማለት ምትችለው እኔ ማለት ምችለው ከናካቴው ባይሞክሩት ባያስቡት ነው ምለው ምክንያቱም በጣም ብዙ ነገር አለ በጣም ማለት ነው እኔ ሰዓቱ አጭር ስለሆነ ነው እንጂ በጣም ብዙ ማለት ምችለው ነገር አለ እና ከነበሩበት ቦታ አሁን ለምሳሌ ከክፍለ ሀገር ሚዘዋወሩ አለ እንደዚህ አይነት ነገር ማለት ነው ከደሴ አዲስ አበባ መጥቼ ነው እንትን ያልኩትና እኔ አሁን ሰዎች ላይ ማለት ከፈለገ ምን ራሴ ማለት ነው እዛ በነበርኩበት ሰዓት እናቴ ያለችልኝ ቢያንስ እዚህ ባለመጣ ኖሮ እንደዚህ ነው አልገባም ነበር ምክንያቱም እዛ ሆኜ ቆም ብዬ ያስብ ኖሮ እንደ አይነት ህይወት ውስጥ አልገባም ነበር ስለዚህ እነሱ ባላቸው ነገር አን ስራ ሰርቺ ብኖር ይሻለኛል እንጂ ባላቸው ነገር እንደዚህ አይነት ህይወት ውስጥ ባይገባ ባይሞክር ህመሙ በጣም ከባድ አሁን ትንንሽ ልጆች አሉ ከኔ በጣም ያነሱ ያንግልዶች ናቸው እየገቡ ያሉት ማለት ነው ስለዚህ ባታስቡት መልካም ነው እኔ እድለኛ ሆኜ ፍጤን በጮቤ ሳይወጋ ሌላ ችግር ሳይደርስብኝ HIV አባላዘርም ሳይዘኝ እግዚአብሔር ይመስገን አሁን ሲልልታ ከገባን በኋላ ምርመራ ነበርና በዛ ነው ያረጋግጥኩት ተመርመረና እንጂ በቼቪ ሞቷሉ በጣም ብዙ በጮብ የሚዋጓሉ እግራቸው የሚሰበራል ብዙ ጉዳት ነው የሚደርስባቸውና ህመሙ ከባድ ነውና ባታስቡት ነይ ባትሞክሩት ይሄ ነው ምክሩ በጣም አመሰግናለሁኝ ምናልባት እንደ መጨረሻ አንቺ ከዚህ ህይወት ለመውጣት እየታገልሽ ነው አሁን ላልመመለስ ተፈልጊያለሽ ወደ ኋላ የሚሰሙሽ ሰዎች የሚያደምጡሽ ሰዎች ስልክ ካለሽ አድራሻ ካለሽ አንቺን መጠየቅ የሚፈልጉ ከሆነ ዘመድ ምንም እንደሌለሽ እዚህ አሁን በዙሪያሽ ማንም ሰው እንደሌለሽ ነው የነገርሽ እኔ ከስትደዊ ማታም ቀንም ያለቀሽ ነው የምትደዊው አውርቼ ስጨርስ ሰላም ይስማኛል ረፍት ይስማኛል ለዛ ነው መደውለው ነው የምትዩ እና እንዶ በዙሪያሽ ሰዎች ቢኖሩ እንዲያግዙሽም ጭምር መታወሪያቸው ሰዎች ምን እንዲኖሩ ስልክ ካለሽ ስልክሽን ስጪኝ ከዛ ከሰዎች የምትፈልጊው መገዛ ካለ ትቻያለሽ እሺ ያው ከሰዎች መገዛ የምፈልገው ምንድነው ያው እኔ በሙግስትነት ነው የሰለጠንኩት አሁን ትምህርቴን እየተማርኩ አይደለም ስለዚህ ስራዬን የስራ እድል ካለ እኔ በስራ ለመጠር የሚፈልግ ካለ ማለት ተሰጥቷልኝ
ልጆችን ወዳለሁኝ ህፃናትን መንከባከብ ፈልጋለሁኝ ስለዚህ በዛ የሥራ አድል እኔን ለመጠር ይፈልካለ የሥራ አድል እንዲያግዙኝ ነው ፈልከው ማለት በቀናነት እንዲያግዙኝ ነው ፈልከው ሥራ ሰርቼ ራሴንም ጠቅሜ ትምርቴንም ተምሬ መኖር ነው ሐሳቤ እኔ ስልካልሽ ንግሪ ስልካልኝ 09 09 61 70 30 09 09 61 70 30 በጣም አመሰግናለሁ በዚህ ስልክ ደውሉልሻል ብዙ ሰዎች ከጎንሽ እንደሚሆኑ ተስፋ አደርጋለሁ ሮሃማ የሬዲዮ ስምሽ ነው ሮሃማ አመሰግናለሁ እንግዳይ ስለሆንሽ እኔም በጣም አመሰግናለሁ ሌላው ማመስገንም ፈልገው ነገር ደግሞ አንተን ነው ምክንያቱም ባጭር ጊዜ ነው ድል የሰጠኸኝ ይሄን ብዙ ጊዜ ሰማለሁኝ ሬዲዮ ሰው በጣም ከታተላለውና አንድ አመት ረጅም ጊዜ የሚቆይ ነገር ነበር ግን እኔ ላለማስተበክ ባጭር ሰዓት ይሄንን እድል ስለሰጠኸኝ ይሄንን እድል አመቻችተ እንዳውራ እንደተነፍስ የውስጤን እንድናገር ሐሳቤን እንድገልጽ ስለረዳኸኝና ስላገስከኝ በጣም አመሰግናለሁ እሺ እግዚአብሔር ይስጥልኝ እኔም በጣም አመሰግናለሁ ስላደመጣችሁን እናመሰግናለን የሚቀጥለው ሳምንት ደግሞ በተለየ ታሪክ ተመልሰን እንመጣለን ምንተስኖት ይልማ ነበርኩኝ አደናስ እንደሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር